ሰላም እንዴት ናችሁ? ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ በጣም ወሳኝ የሆኑ የእንግሊዝኛ ቃላቶችን መርጠን የነሱን ተመሳሳይ ትርጉማቸውን በአማርኛ ያየን እንሄዳለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከመጨረሻው ተከታተሉኝ። ባኒድ ተመሳሳይ ትርጉሙ ፎርቢድን፣ በአማርኛ ክልክል ወይም ያልተፈቀደ ለማለት። ኮንሱም ተመሳሳይ ትርጉሙ ዩዝ፣ በአማርኛ ስናይ ጥቅም ወይም መጠቀም ለማለት ነው። አድቫንቴጅስ ተመሳሳይ ትርጉሙ ሜሪትስ፣ በአማርኛ ጥቅም ለማለት ነው። ዲስአድቫንቴጅስ ተመሳሳይ ትርጉሙ ዲሜሪትስ፣ በአማርኛ ስናይ ጉዳት ለማለት ነው። አግሪ ተመሳሳይ ትርጉሙ ኢንፋወር ለማለት ነው። በአማርኛ ተስማማ ለማለት። ማይግሬቲንግ ተመሳሳይ ትርጉሙ ሙቪንግ፣ በአማርኛ ስናይ ደግሞ መሰደድ ወይም መፍለስ ለማለት ነው። ቲቸር ተመሳሳይ ትርጉሙ ቲተር ሲሆን በአማርኛ አስተማሪ ለማለት ነው። ኢንፎርሜሽን ተመሳሳይ ቃል ዳታ ሲሆን በአማርኛ መረጃ ለማለት ነው። ስቱደንትስ ተመሳሳይ ቃል ፖፕልስ ሲሆን በአማርኛ ተማሪዎች ለማለት ነው። ኢንካሬጅ ተመሳሳይ ቃል ሞቲቬት ሲሆን ማበርታት ለማለት ነው። ኦንላይን ተመሳሳይ ቃል ቨርቹዋል ሲሆን በአማርኛ ትርጉሙ ምናባዊ፣ አወናባዊ ወይም መስመር ለማለት ነው። ሞደርን ኮንቴምፖራሪ ተመሳሳይ ቃል ሲሆን በአማርኛ ዘመናዊ ለማለት ነው። ትራዲሽናል ኮንቬንሽናል ተመሳሳይ ቃል ሲሆን በአማርኛ በተለምዶ ወይም ባህላዊ ለማለት ነው። ያንግ ፒፕል ተመሳሳይ ቃሉ ዩዝ ሲሆን በአማርኛ ወጣት ለማለት ነው። ፕሪዥን ተመሳሳይ ቃል ጄል ሲሆን በአማርኛ እስር ቤት ለማለት ነው። ውመን ተመሳሳይ ቃል ፊሜልስ ሲሆን በአማርኛ ሴቶች ለማለት ነው። ዲፊካልትስ ተመሳሳይ ቃል ሃርድልስ ሲሆን በአማርኛ ደግሞ አስቸጋሪ ለማለት ነው። ስትሪክት ተመሳሳይ ቃል ስተርን ሲሆን በአማርኛ ደግሞ በጥብቅ ወይም ኃይለኛ ለማለት ነው። ሎጂካል ተመሳሳይ ቃል ራሽናል ሲሆን በአማርኛ ትርጉሙ ምክንያታዊ ወይም ተገቢ አስተሳሰብ ለማለት ነው። ካም ተመሳሳይ ትርጉሙ ፒስ ሲሆን በአማርኛ ሰላም ወይም መረጋጋት፣ ጸጥታ ለማለት ነው። ዩዥዋሊ ጀነራል ሲሆን ተመሳሳይ ትርጉሙ በአማርኛ ደግሞ ብዙ ጊዜ ወይም በሰፊው ለማለት ነው። ትሩስት ተመሳሳይ ትርጉሙ ትራቨለር ሲሆን በአማርኛ ሀገር ጎበኝ ለማለት ነው። ወርልድ ተመሳሳይ ቃል ኤርዝ ሲሆን በአማርኛ ትርጉሙ ዓለም ወይም ምድር ለማለት ነው። ነሰሰሪ ተመሳሳይ ቃል ኢሰንሻል ሲሆን በአማርኛ ትርጉሙ ደግሞ አስፈላጊ ወይም ጠቃሚ ለማለት ነው። ችልድረን ተመሳሳይ ቃል ጂብሊንስ ሲሆን በአማርኛ ትርጉሙ ደግሞ ልጆች ማለት ነው። ዴቨሎፕ ተመሳሳይ ቃል ግሮው ሲሆን በአማርኛ ስናይ ደግሞ እድገት ወይም ማደግ ለማለት ነው። ክቡራን ቤተሰቦች ኑ እንግሊዝኛን በድምጽ እንማር። ቪዲዮን ከወደዳችሁት ላይክ አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ